ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች። በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ተራራውን ማልደብቅ አላቸው የሚል መልእክትን ለፋኖ አስተላለፉ። እንዲሁም አዲስ አበባ የተጠበቁት የሶማሊያው መከላከያ ሚኒስትር ጦር ግንባር ሄዱ የሚሉት መረጃዎች ይገኙበታል። አብራችሁን ቆዩ። በአማራ ክልል የድሮንና የአውሮፕላን ድብደባዎች እንደቀጠሉ ናቸው። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ደግሞ ተራራውን ማልደብቅ አላችሁ የሚል መልእክትን ለፋኖ አስተላልፈዋል። በትላንትናው ዕለት በዳንግላ አፈሳ ላይ አገዛዙ በፈጸመው ጥቃት ሕይወት ያረጋልና ይልቃል ያረጋል የተባሉ የሁለት ዓመት ታዳጊ ወንድማማቾችን ጨምሮ በርካቶች ተገድለዋል ተብለዋል። ብልጽግናው የጽንፈኛው ስብስብን ስናገኝ በድሮን እንመታለን በሚል በሰነዘረው ጥቃት የገደለው የቁም እንስሳትን ስብስብም ጭምር ነው። ሌላኛው ደግሞ ጎጃም መራዊ አቅራቢያ ዳጌ የተሰኘ ጤና ጣቢያ ላይ አገዛዙ የፈጸመው የአየር ድብደባ ያደረሰው ጉዳት ሲሆን አገዛዙ ለእነዚህ ሕፃናት ያስታቅፈው የመሳሪያ ተተኳሽ እንጂ የትምህርት ቁሳቁስን አይደለም። በእናቱ ሽመልስ አብዲሳ የሰላም ሎሬት እየተባሉ በየመድረኩ የሚነሱት በአማካሪያቸው ዳንኤል ክብረት ደግሞ ኢትዮጵያን ሲያስቡ እንባቸው ይመጣል የሚባልላቸው ጠቅላይ ሚኒስትር አብይ አህመድ ፈረመንና ኃላፊነት ወስደን ነው የምንተኩሰው የሚሏቸው ድሮኖች የአራት ዓመት ሕፃንን ጭምር ነው በእነዚህ ሶስት ቀናት ውስጥ የገደሉት። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ደግሞ የፋኖ ኃይሎች እያደረግን ነው የሚሉትን የመቶ ተራሮች ዘመቻ መነሻ አድርገው ተራራውም ከዳችሁ በማለት በኢትዮጵያ ሞት ሲሳለቁ ተስተውለዋል። ይሄ ሳምንት የኖቤል ሽልማት የተሰጠበት ሳምንት ነው። ዛሬ በድሮን የሚጨፈጨፉ በሞርታር የሚራግፉ የአማራ ክልል ሕፃናትና እናቶችን ተራራውን ማልደብቅ አላቸው አይደል እያሉ የሚሳለቁት ዲያቆን የሚል ማዕረግ ከስማቸው ፊት ያለው ዳንኤል ክብረትም ከዚህ የኖቤል ሽልማት ጋር በተያያዘ ስማቸው አብሮ የሚታወስ ነው። ልክ ከአምስት ዓመታት በፊት በዚህ ሰሞን ለአለቃቸው አብይ አህመድ የተሰጠውን የሰላም የኖቤል ሽልማት እንዲህ ደረታቸው ላይ ይዘው የሰላም ሐዋርያ ነኝ ይሉ ነበር። ይህ አሁን የአማራ ክልል የድሮን ጥቃት ሰለባዎች ተራራው ይሸፍናችሁ እያሉ የሚሳለቁት ዳንኤል ክብረት የያዙት ቁስ ዲያቆናት የሚይዙት መጽሐፍ፣ በቅዳሴ መጽሐፍ ቅዱስ፣ ተአምረ ማርያም አሊያም ደግሞ እሳቸው ከዓመታት በፊት ይዙት የነበረው ድርሳነ ሚካኤል አይደለም። ንጉሥ ነኝ ላሉት አለቃቸው የተበረከተ ጦርነትን ያዋለደ የሽልማት ሰነድ እንጂ። እኚህ ሰው ዛሬ ደግሞ በመቶ ተራሮች እንደበቃለን ብላችሁ ተራራው ከዳችሁ እንዴ ሲሉ ጽፈዋል። በእርግጥ አማካሪው የሰዎችን እንኳን በሕይወት መኖር ተገድለው ከህሊና መፋቅ እንዳለባቸው የሃይማኖት ቃላትን በሰበኩበት መድረክ ላይ ወጥተው የተናገሩ መሆናቸውም ይታወሳል። የሀገሪቱን ወጣቶች በየተራ ስም እየሰጡ ጦር ይሰበቅባቸው ዘንድ የሚያማክሩት የብልጽግናው ሰው በቅርቡ ደግሞ ልክ እንደ አክቲቪስት ሐሰተኛ ፎቶሾፕን አሰርተው ወያኔ ማረከውን ፋኖ ማረኩ አለ የሚል መልእክትን ሲያሰራጩም ታይተው ነበር። በሌላ ዜና አዲስ አበባ የተጠበቁት ሚኒስትር ጦር ግንባር ሄዱ። የደህንነት ኃላፊው ሬድዋን ሁሴን ደግሞ የበይና ተበያ ውድ ውስጥ እንገኛለን ብለዋል። የራሷን ሉዓላዊ ግዛቶች ለጎረቤቶች አሳልፎ የሰጠውና በጎረቤቶቿ በኩል ደግሞ እንደ ወራሪ እንድትቆጠር ያደረጋት የብልጽግናው አገዛዝ የሚመራት ኢትዮጵያ በአዲስ አበባ ሲካሄድ የነበረውን የአፍሪካ የመከላከያ ሚኒስትሮች ስብሰባን እያስተናገደች ቆይታለች። በስብሰባው ላይ እንዲጋበዙ ለአፍሪካ አባል ሀገራት መልእክት የተላከ ሲሆን በርከት ያሉ ሀገራትም ሚኒስትሮቻቸውን አላቁም ወይንም ደግሞ ሙሉ በሙሉም አልተሳተፉም። ሀገራቱ ከስብሰባው የቀሩበት ምክንያት ግልጽ ባይሆንም ከኢትዮጵያ ስድስት ጎረቤቶች ውስጥ ቢያንስ ሶስቱ ግን ምንም ተወካይ ወደ አዲስ አበባ እንዳላኩም ተሰምተዋል። ጥሪ ተደርጎላቸው ስብሰባው ላይ ካልታደሙት ሚኒስትሮች መካከል በቅርቡ ለፊልድ ማርሻሉ ንግግር ምላሽ የሰጡትና እሳቱ ከተለኮሰ ማንን እንደሚያቃጥለው እናያለን ሲሉ የተሰሙት የሶማሊያው መከላከያ ሚኒስትር አብድልቃድር ኑር አንዱ ሲሆኑ አዲስ አበባ በተጠሩበት የስብሰባ ዕለት ወደ ጦር ሜዳ መሄዳቸውም ተሰምተዋል። ሚኒስትሩ በሀገራቸው ጋድሙሩ ግዛት ውስጥ እየተካሄደ ባለ ጦርነት ውስጥ የከረሙ ሲሆን ሶማሊያና ኢትዮጵያን ቀውስ ውስጥ የከተተውን የሶማሊላንዱን የመግባቢያ ውል የተፈራረሙት ሬድዋን ሁሴን ደግሞ የበይና ተበይ አውድ ውስጥ እንገኛለን ሲሉ ተናግረዋል። በዚህ የምስራቅ አፍሪካ ሀገራትን ጨምሮ የተለያዩ ሀገራት ያልተሳተፉበት የመከላከያ ሚኒስትሮች ስብሰባ ላይ የተገኙት የቀድሞ የጠቅላይ ሚኒስትሩ የደህንነት አማካሪና የአሁኑ የደህንነት ኃላፊ ሬድዋን ሁሴን ዓለም በአሁኑ ወቅት አንዱ ሌላውን ጥሎ የሚያልፍበት የበይና ተበይ አውድ ውስጥ ትገኛለች በማለት መንግስታቸው በአፍሪካ ቀንድ ፈጥሮታል የሚባልለትን ቀውስ ዓለም የፈጠረው ችግር አድርገው ሲያቀርቡትም ተሰምተዋል።
የውጭ ኃይሎችን በቀጥታም ሆነ በተዘዋዋሪ አህጉራዊ የደህንነት ስጋትን ፈጥረዋል ያሉት አቶ ሬድዋን በአፍሪካ የሚከሰቱ አካባቢያዊና ውጫዊ የደህንነት ጸጥታ ችግሮች የትኛውም አገር ብቻውን አይወጣቸውም ብለዋል። በመጨረሻ ሚኒስትሩ የተረጋጋ ሰላም ባለቤት መሆናችንና እየበለጸግን መገኘታችን እንቅልፍ የነሳቸዋል ሲሉ ገለጹ። ህዝቡ እድገት ላይ ያለን ለምን ያማርራል ሲሉ ማከለዋል። ይህንን ያሉት የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ናቸው። በመሃል አዲስ አበባ ኑሮ ዳገት ሆኖ ድንገት መስሪያ መኖሪያ ቤታቸውም ሲፈርስባቸው ራሳቸውን ያጠፉ ዜጎች ያሉትን ያህል በአገዛዙ መንደር ያሉ ሰዎች ደግሞ እኛ ህልማችንን እየኖርን ነው ሲሉ መደመጣቸው ግን የሚታወቅ ነው። በየቀኑ በደርዘን የሚቆጠሩ ሰዎች በሚገደሉበት፣ በሚታገቱበትና በሚታፈሱበት አገር እነዚህ አገዛዙ ሰዎች በታሪካችን አይተን በማናውቀው ሰላም ውስጥ ነን ሲሉ መደመጣቸውም አይዘነጋም። ከጥቂት ወራት በፊት እንዲህ ያሉት ለገሰ ቱሉ ትላንት ደግሞ የህዝቡን ምሬት ማቅረብን ባንዳነት ነው ሲሉ ጠርተውታል። እንድንበለጽግ ዋጋ ክፍሉ የሚሉት እኚህ የብልጽግና ሰው ሰላምና መረጋጋት ያለን ኢሬቻንን መስቀልንም ኮሽ ሳይል ማክበር የቻለ የቆሸሸ ከተማን እያጸዳን ያለንን ሲሉ በጽሑፋቸውም አስፍረዋል። የኮሪደር ልማቱ የብር የመግዛት አቅም የማዳከም የብልጽግና ፕሮጀክቶችን አጣቅሰው በእነዚህ ውሳኔዎቻቸው ሳቢያ የሚደርሱ ችግሮችን የጠላት ተላላኪዎች የሰብአዊ መብት ጥሰት ተፈጸመ እያሉ ሰላም ይነሱናል ሲሉም አክለዋል። የኢትዮጵያ ሰላምና መረጋጋት እንቅልፍ የነሳቸው የውስጥ ባንዳዎች ከታሪካዊ ጠላቶቻችን ጋር ተጣምረው እንደ ወትሮው ከሰሞኑ አዳዲስ አጀንዳዎችን እየነዙብን ነው ሲሉም ጠቅሰዋል። በተጎሳቆለ ለመኖር ይቅርና በአካባቢው ለማለፍ የሚቀፉ ሰፈሮች እየፈረሱ ዜጎችም ምቹ፣ ጽዱና ለኑሮ ተስማሚ ወደሆኑ አካባቢዎች እየለወጥናቸው መሆኑ እንቅልፍ ነሳቸውም ይላል። የተሳለጠ የንግድ፣ የትራንስፖርት፣ አዲስ ኢንቨስትመንት፣ የሥራ ዕድል ፈጠራ፣ ጽዱ አካባቢን እየፈጠርን ነው። ነገር ግን ጠላቶቻችን ይህንን የሰብአዊ መብት ጥሰት ነው እያሉም ይቀጥላሉ ሲሉ በሐተታቸው ይገልጻል። በእርግጥ እሳቸው እንዳሉት ቆሻሻ ተብለው የተፈረጁ በቤተ መንግሥቱ ዙሪያ የሚገኙ የአዲስ አበባ ነዋሪዎች እየተጠረቡ ነውና ለእሳቸውና ለአጋሮቻቸው መንገዶች እየተሳለጡ፣ ዳርቻዎች እያጌጡ፣ አምፖሎች እየበሩ፣ ፋውንቴኖችም እየፈሰሱ እነርሱም ህልማቸውን እየኖሩ ይገኛል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።